ሰላም ውድ የቻናል ተከታታዮች እንዴት ናችሁ? እኔ ሰላም ነኝ። ያው ዛሬ ደግሞ እስኪ በባለፈው ክፍል ስለ 20 ቁጥር ሳይክል ጎማ ወይም የሳይክል ጎማዎችን ቁጥር እንዴት አድርገን እንደምንለይ ሳሳይ የሆነች ራሴ ቤቴ ሰርቻት ነበር ያልኳት ሳይክል አሳይቼ ነበር እና ስለ እሷ ትንሽ ገለጻ አድርግላችኋለኝ በሙከራ ጊዜ ምን አይነት ችግሮች አጋጥመውኝ እንደነበር በቪዲዮ ቀርጫቸው ቢሆን ጥሩ ነበረ። ያው ያለፉ ሞመንቶች ናቸው ካፕቸር አደረኳቸው በቪዲዮ። ዛሬ እስኪ ዝም ብዬ ያሉትን ችግሮች ያው ራሴ በቃሌ እነግራችኋለሁኝ። በቃ ቀጥታ እንሂድ ወደዛው። እሺ፣ ያው ሳይክሏን ቀድማችሁ አይታችኋታል። ሽንት መስላለች እንደነገርኳቸው አመንዝራ ተራለው ብያለሁኝ። የመጀመሪያው ተግዳሮት የነበረብኝ ችን ሳይክል ስሰራ እስካሁንም ያልተስተካከለልኝ ምናልባት በቀጣዩ ላስተካክለ እችላለሁ ብዬ የማስበው ነገር ቢኖር ይሄ ነገር ነው። በግልጽ እንደሚታያችሁ ገምታለሁኝ ሳይክሏ ትንሽ እዛ ጋር ጆይንት ስላላት የምትተጣጠፍበት ስለሰራ ትንሽ ወደዚህ በኩል ተጣማብኛለች። እሱ አንዱ ችግር ነበረ። የሆነ ያው እየፈጠንኩ በማሽከረክርበት ጊዜ የሆነ ደስ የማይል ነገር አለው። ለምን ቀጥ ያለ አይደለም ጎማው፣ ቢያንስ እዚህ አካባቢ ላይ ነበር መሆን የነበረባት። አሁን ወደዚህ ስለመጣች አንዱ ችግር እሱ ነበረ። ሁለተኛው ችግር ደግሞ ይሄ ዝባንዳሪ ሳይሆን ወደ አንድ በኩል ያጋደለ መንገድ ላይ በሚሄድበት ያው ዝባንዳሪ ብለን ሄድ ኖርማሊ ዝባንዳሪ ታልፋለች፣ ግን እንደዚህ በጣም ወደ አንድ በኩል ለጥ ያለ አስፓልት የሚሆን ፒስታን መንገድ ይሆን ወደዛ በምንሄድበት ጊዜ አንድ እግሯ የመንቀል ችግር ነበረባት፣ ወደዛ የመውደቅ ማለት ነው። በተጨማሪ ደግሞ መሪዋ ትንሽ እሷ ዝቅ ያለች ናት እና ኮርቻው ለእኔ ባላንስ እንደሚሆን በጣም በትልቁ ነው የተሰራው። ስለሆነ መሪው እዛ ጋር መድረሱ ምክንያት ብዙ ጊዜ እየተገለጠለ ያስቸግረኝ ነበረ። ያው እስኪ በተግባር ላሳያቸው። ይሄው ብይዱ እየተገነጠለ በቃ በየጊዜው ስበይድ የነበር ፒፓ የለ ምን የለ እየቆረጠብኝ በቃ አስቸግሮኝ ነበር። እነዚህ ነበሩ ችግሮቼ። በቀጣይ ማሳየት በቀጣይ ሰራቸዋለሁ ብዬ አስባለሁኝ። የሳይክሏ ጥሩ ጎን ደግሞ እዚህ ጋር ነው። ጥሩ ነገሯን የሰራኋት እዚህ ጋር ነው። ይሄ ነገር በጣም ቆንጆ ፊውቸሯ ነው። እስካሁን ዩቲዩብ ላይ ምናምን ያላየሁት ነገር ነው። ለፍቼበታለሁ በጣም። ምን መሰላችሁ እዚህ ጋር እንደምታዩት ይሄ እስከቱ ነው። እስከቱ ያው የታወቀ ነው። ወደኋላ ፔዳል በምንሰውስበት ጊዜ አይሄድም። ወደፊት ስንወሰውስበት ጊዜ ደግሞ ጎማውን ሮቴት ያደርገዋል ማለት ነው። እሱ አይደለም ዋናው ፊቸር። ዋናው ፊቸሩ እዚህ ጋር ሁለቱም ጎማ በአንድ ጊዜ የሚነዳ ከሆነ ቀጥታ በአንድ ብረት ባያይዘው ከርቭ በምታጠፍበት ጊዜ አንዱ ጎማ የመንፏቀቅ ባህሪ ያመጣል ማለት ነው። ምክንያቱም ወደ ግራ የምታጠፍ ከሆንክ የግራ ጎማ ፍጥነት ቀንሶ የቀኝ ጎማ ፍጥነት መጨመር መቻል አለበት። የዲፈረንሻል ዋናው ጥቅሞ እሱ ነው። እና እንደምትሉት እንደዛ ካረኩት የቀኙን ለማፍጠን የግራውን ለማብረር ሲል ያው ጎማውን ያስቸግረዋል። በዛ ላይ እነዚህ እዚህ ጋር ያለው ቦት ነው የሚባለው በመኪና እሱ ጋር ያለውን ሽሚያንሱን የመስበር የመለመጥ የመጠምዘዝ ችግር ያመጣል። ስለሆነ የግድ ዲፈረንሻል መስራት ነበረብኝ። ረዥም ጊዜ ፈጅታለች። እዚህ ጋር ናት ያው ዲፈረንሻሏን ያረኳት። ዲፈረንሻሏ ከኖርማል ዲፈረንሻል መኪና ላይ ከምናየው ዲፈረንሻል ትንሽ ለየት ይላል። እሱ ምንድን ነው? ሳይክሉን በምንነዳበት ጊዜ ያኛው ዲፈረንሻል ለምሳሌ የቀኝ ጎማችን ጭቃ ላይ ቢሆን የቀኝ ጎማችን ጭቃ ሲያፎረው ስታክ አድርጎ ነው የሚቆሙ መኪና የግራው አይሄድም እንደማለት ነው። ያ ደግሞ ለእንደዚህ ቀላል ለሆኑ ተሽከርካሪዎች በጣም አስቸጋሪ ነው። ለምን ሁሌ ስለሚቀላቸው ቶሎ የመጫር ባህሪ ስለሚያመጡ
የቀኝ ቢጭርብኝ የግራው መንጭቆኝ እንዲያወጣ የሚያደርግ አይነት ዲፈረንሻል መካኒዝም ነው እዚጋ የተጠቀምኩት። አንድና አንድ ሳይክሉ በሚዞርበት ጊዜ ይሄ ጎማ ቀድሞ መሄድ እንዲችል እንጂ ይሄኛው ጎማ እንዲዘገይ አላረኩትም ማለት ነው። መኪና ላይ ይሄ ጎማ ዘገየና ወደ ግራ በምታጠፍበት ጊዜ ይሄ ጎማ ይፈጥናል ማለት ነው ስፒዱን። ለምሳሌ ይሄ 10 ዙር ቢያደርግ ያኛውን ወደ 6 ዙር በመቀነስ ቶሎ እንዲታጠፍ የሚያደርግ ስራ ነው የሚሰራው። አሁን ግን ለምሳሌ በ10 ዙር ሁለቱም እየሄዱ እያሉ ወደ ግራ ብታጠፍ ይህን ወደ 12 በመጨመር ብቻ እንዲታጠፍ የሚያደርግ ስራ ነው የሰራሁት። ይህን ይመስላል። እዚህ ጋር ዲፈረንሻል ስጠቀም ያው አንዳንድ ችግሮች አሉት። ይህም ላሳያችሁ ሞክራለሁኝ። እስኪ ችግሯን ኦኬ ተመልሻለሁኝ። እዚህ ጋር አንዱ ችግር ይሄ ነበር። የሳይክሉ ሲሄድ እዚህ ጋር ይታያችኋል። ጆኮ ጥመት የመወዛወዝ ምክንያት ችግር አለች። ይቺ ችግር የመጣቸው ብዙ ጊዜ እንደዚህ ሮቴት የሚያደርጉ እንትኖች የሚሰሩት ሊዝ ማሽን ላይ ወይም ቶርኖ ማሽን በምንለው በኛ እዛ ላይ በማድረግ ነበር የምንሰራው። የኔ ደግሞ ያ ስለሌለኝ እዚህ ጋር እንደምታዩት ያው ትንሽ የመጣመን ባህሪ ያለው እንደምታዩት፣ ወደ ፊት ድራይቭ መደረግ ይችላል። ወደ ኋላ ስናደርገው ደግሞ አብሮ ይሄን ነው የሚያዞረው። ይሄው እዚህ ጋር ያው ቡለኗ ስለለቀቀች ነው። እዚች ጋር እስኪ ከታየች ያሳያችሁ ት ብረቷ ውስጠኛ የቱ ትዞራለች ዝም ብላ እንደምትታያችሁ እቺ ቀዳዳዋ እዚህ ጋር ፊክስ የምታደርግ ቡለናለች። እሷ ስለለቀቀች ነው ዝም ብሎ ሮቴት የሚያደርገው እንጂ አሁን ይሄን ወደ ኋላ የሰው እንትን ይለዋል፣ ወይም ሳይክሉን ወደፊት በምናዞርበት ጊዜ ይነደዋል ማለት ነው። በዚህኛውም በኩል እቺ ለብቻዋ እንድዞር የሚያደርግ ሜካኒዝም ነው የሰራሁት። በተጨማሪ ሌላ አንድ ቆንጆ ፊውቸር ያሰራሁት እዚህ ጋር ነው። አሁን ፎከስ አድርጎልኛል። ልዩ እቺ እዚህ ጋር አመንዝራተር ጆይንቷ መተጣጠፊያዋ እዚህ ጋር ነው ሳይክሏ እንድትተጣጠፍ ያደረኩባት እንትን ማለት ነው። በተጨማሪ ለኛ ለስልሶ ፒስታ ላይ በምንሄድበት ጊዜ መንገዱ ለስልሶ እንዲሰማን እንዳይቆረቆረን ያደረኩበት መንገድ ደግሞ ይሄ ነው። ያው ይሄ የተጠቀምኩት የታግሮ ኢቦላ የሚሆን ኖርማል የድሮዎቹ ኩለሮቹ ታግሮዎች የእነሱ የፊት አመንዝራተር ነው። በጥሩ ሁኔታ እየጨፈለቀችው ነው። አልከበዳትም። አንድ ሰው ሲጫንበት በደንብ ማጫወት የማለስለስ ባህሪ ያለው ይሄ ቆንጆ ባህሪው ነው። እነዚህ አይነት ነገሮች አሉ። ያው በቀጣይ አስተካክላቸዋለሁ ብዬ አስባለሁኝ። ጉድለቶችን ነግሬያቸዋለሁኝ። ጥሩ ጎኖቹንም ደግሞ ነግሬያቸዋለሁ። የሰራሁትን ፕሮጀክት በቀጣይ አዲስ ነገር አድርጌ አስተካክዬ ምናልባት ቪዲዮም ቀርጬ ሙሉ ሪስቶሬሽን ሳረግ መስተካከል ያለበትን ነገር አፕግሬድ ሳረግ እዚህ ጋር ያልኳችሁ ይሄ የፊቱ ሽሚያንስ ተጣመመው ነገር ሲበየድ መጀመሪያ እሱ ችግር ቀርፌ እዚህ ጋር የላለቁ ነገሮች አሉ። እነሱን በማስ አስተካክዬ በቀጣይ ቪዲዮ ስሰራ አሳያቸዋለሁ ብዬ አስባለሁ። ለዛሬ ይህንን አካፈልኳችሁ። ያው የራሴን ችግርና ጥንካሬዎችን የነገርኳችሁ። ምናልባት ችግር ይሄ ነው የምትሉት ደግሞ የሆነ ነገር ሊኖር ስለሚችል ኮመንት ብታደርጉኝ ደስ ይለኛል። በቃ ወሬ ለብዘባችሁ፣ በሌላ ቪዲዮ እንገናኛለን። ባይ ባይ።